كمغبنت اسكا غنباتا غباتنت يم ياغلغل በተለያየ የአየር ንብረት ሊበቅል የሚችል የተፈጥሮ ገጸ በረከት ቀርከሃም ቀርከሃም ከተተከለ ከሶስት እስከ አምስት ባሉት ዓመታት ውስጥ እድገቱን ጨርሶ ለአገልግሎት ይውላል። ቀርከሃ አንዱ የደን ዝርያ ነው። እና ቀርከሃ ምድቡን ስናየው የሳር ወገን ነው። ሳር ቁመቱ በጣም ረጅም ነው። የኢትዮጵያን ሁለት ቀርከሃዎች ስናይ የደጋ ቀርከሃ እስከ 20 ሜትር በኔ ፕራክቲካሊ ባየሁት ማለት ነው እስከ 20 ሜትር ቁመት ወደ ላይ የሚወጣበት ሁኔታ አለ። ውፍረቱ ደግሞ እስከ 10 ሴንቲሜትር ይደርሳል። ቀርከሃ ማለት ሁሉን ነገር አሟልቶ የሚይዝ ላይም ደግሞ ቤት ተሰርቶ ዝናብ የማያፈስ ቤት ሁሉ መስራት እንግዲህ ከቤት ጀምሮ እስከ ቤት ዕቃ ድረስ የሚሆን ስለሆነ ለዚህ ነው እኛ ሙጭጭ ብለን እስካሁን ድረስ የቆየ ነው። የቀርከሃ ተክል ለመጽደቅ እንደ ሌሎች እጽዋቶች ማዳበሪያና ተጨማሪ ግብአቶችን መጠቀም አይፈልግም። ከቀርከሃ በርካታ ቁሳቁሶች ይሰራሉ። መጠለያ ቤት፣ ድልድይ፣ ምንጣፍ፣ መቀመጫ፣ የዕቃ መያዣ ቅርጫት፣ የመብራት ልብስ፣ ቦርሳ፣ ጌጣጌጦችና ሌሎችም በርካታ ቁሳቁሶች ይሰራሉ። ኢትዮጵያ በቀርከሃ ተክል ምርታማነቷ ከፍተኛ ከሚባሉት ሀገራት ተርታ ትገኛለች። ይሁንና ከዘርፉ የነበራ ተቃሚነቷ ተወስኖ ቆይቷል። አሁን ላይ ግን በተለይ ወጣቱ ይህንን ሀብት በመጠቀም የተለያዩ የሥራ ዕድልን መፍጠር ጀምሯል። በቀርከሃ ሙያ ሰልጥነው የራሳቸውን ሆነ ቤተሰባቸውን ሕይወት መቀየር እንደሚቻል በዘርፉ የተሰማሩ ወጣቶች ምስክር ናቸው። ትርፋማነቱ አሁን ከበፊቱ አሁን ጥሩ ላይ ነው። ማለት በፊት ሰው ትንሽ ቀርከሃንና ሸምበቆን አንዳርጎ በማሰቡ ምክንያት የምናቀርበው ዕቃ እየወደደው ከፕራይስ አንጻር ትንሽ ኮሜንት ነበር። አሁን ግን ያለውን ነገር እያወቁት ሲመጡ ጥሩ ፊድባክ አለ። እና ጥሩ ነው። እንደ ሀገራችንም ሀብት እንደተለያየ ነገር ጥሩ ነው። አሁን ያለንበት ሁኔታ ጥሩ ነው። ሰው በጣም ባህላዊ ነገሩን እየወደደም ስለሆነ የራስጌ መብራት፣ እንደገና አምፖል፣ የአበባ ጌጦች፣ የግርግዳ ጌጣ ጌጦች፣ ከዛ አሁን በዚህ ሰዓት ላይ ደግሞ ጆሮ ጌጥ እንሰራለን። ቦርሳ በተለያዩ ዲዛይን በዚህ በቀርከሃውን ቀርከሃውና ጨርቁን እያዋሃድን እንሰራለን። ማለት ሌተስት እያደረግነው ወደ ብዙን ይሄ ወንበሩን እንትን ብለን ከመጣ እንሰራለን፣ ወንበሮችን ምናምን እንሰራለን። ግን አሁን ወጣ ያለ ስራዎችንም እየሰራ ነው። ለየት አድርገ ነው ማለት ነው። ችኛዋ እንግዲህ እንደ ቀለም የሚያስፈልገው ከሆነ ይጨምራል። በዚሁ በናቹራል ከለሩ ከሆነ ግን እስከ 350 ትሸጣለች። እቺን ለመስራት ማክሲመም አንድ አንጓ ቀርከሃው ጥሩ የሚወጣ ከሆነ አንድ አንጓ፣ ጥሩ የማይወጣ ከሆነ ደግሞ ሁለት አንጓ ትወስዳለች። አዲስ አበባ ከተማ እንደ ወጣት ሴቶች ማቋቋሚያ ማህበር ያሉ ቀደምት የቀርከሃ ሙያ ማሰልጠኛ ማህበራት በርካታ ወጣቶችን በተለይም ሴቶችንና አካል ጉዳተኞችን በማሰልጠን ወደ ሥራ ያሰማራ ተቋም ነው። መጀመሪያ የሰለጠንኩት እዚህ መስሪያ ቤት ነው። ከሰለጠንኩኝ በኋላ ያው እነሱም በብዙ መንገድ ረድተውኝ ተከራይቼ ቤት ተከራይቼ እየሰራው ነበር የምተዳደረው በዚህ ሙያ። የአበባ ማስቀመጫዎች፣ የመብራት እንትኖችን ሰራለው፣ ዳቦ ማቅረቢያ፣ እንጀራ ማቅረቢያ፣
ሁሉንም ነገር ሳር በፊት እነዚህ ፈርኒቸሮችንም ሰራ ነበር አሁን እግሬ እየተጎዳ መጣና እነሱን መስራት አቃተኝ እና ትንንሽ ነገሮችን ግን ሰራለሁ ጀመር መጀመሪያ እኔ ጋር አንድ 16 ልጆች ነበሩ ከዛ 3 ተጨመረ 19 አደረግንና በጥልፍ ስራ መጀመሪያ ይሄ መኪና ሲንጀር ጥልፍ ስራ 3 ልጆች በቀርቀሃ ደግሞ 16 ልጆች በድምሩ 19 ወጣቶች ሴቶችም ወንዶችም ቀላቅለን እዛን ጊዜ መጀመሪያው እና ከኛ ጋር ስለቆዩ ያው የአንድ አመት ስልጠና ዲፕሎም አደረግንና አስመረቅን ከዛ በኋላ እኛ የጀመርነው ኢትዮጵያውያን ለኢትዮጵያውያን ብለን ራሳችን መዋጮ አዋጥተን ስልጠናውን ለመጀመር እንጂ ከውጭ እርዳታ አልፈለግም ነበር ምክንያቱም መሪ አጥንተን ነው ይሄ ሙያው ቀርቀሃ በሀገራችን ወደ 1.4 ሚሊዮን ሄክታር ያለበት ነው አገሪቱ በቀርቀሃ ደን የታደለች ናት ከአፍሪካም አንደኛ ናት የሚል ነገር ነው ያለን አሁን ሰዓት እንግዲህ እዚህ እስከምንደርስ ድረስ ከሺ በላይ ልጆች አሰልጥነናል ማለት በቀርቀሃም በቆዳም በሲልክስክሪም በተለይ ቀርቀሃ ብዙ ነው ልጆች ናቸው ወደዚህ ስራ ሰንገባ የሴቶችና ህፃናት ላይ ተመዝግበን ነበር ወረዳ 8 ቂርቆስ ክፍለ ከተማ ወረዳ 8 ላይ እዛ በዚህ የተለያዩ ስልጣናዎች አሉ ከዛኛ ይመረጥ ነው ቀርከሃን ነበር በቻዴት አማካኝነት እዚህ ባምቢስ የሚገኘው ሴቶች ወጣት ሴቶች ማቋቋሚያ ስልጣናውን ይሰጥ ነበርና እዛ ለአራት ተከታታይ ወራቶች ስልጣናውን በመውሰድ ነው እንግዲህ ስራውን የጀመርነው እዚህ ካፒታላችን በዚህ ሰዓት ከጀማሪ ወደ መካከለኛ እየገባ ነው ከ200 እስከ 300 ሺህ ብር ማለት ነው ያለ ነው ወጣት ሴቶች 10ኛ ክፍል የጨረሱ 12 ወጣት ያልመጣላቸው ሴቶች ወደ አልባሌ ቦታ እንዳይገቡ ወደ መጠጥ ቤት ወደማይሆንበት ቦታ ገብተው ራሳቸውን እንዳያርክሱ እግዚአብሔር ከፈቀደ በእነዚህ በተለይ በቀርከሃ በቆዳ ስራና በሲልክ ስክሪን ስራ ሰልጥ ነው በቀላሉ ሊሰሩት የሚችሉት ነው ስልጣናውን ከጀመሩ በቀን ጀምሮ ደግሞ የሚሰራው ስራ በእለት እንጀራ የሚያስገኝ ነው ወዲያውኑ ያ በስልጣና ተብሎ የሚሰሩት ስራም አይወድቅም ይሄ ሙያ ደግሞ መሰልጠን እንዳለባቸው አጥንተን ነው ቀርካ ምንጩ አስተማማኝ ነው በአገራችን ላይ ብዙ ቀርካዎች አሉ ውጤት ያልመጣላቸውና ሰረኛ ላይ ወደቁት ይሄንን ሙያ ገንዘብ አድርገው በዚህ ሙያ ሰልጥነው የለት እንጀራ ካገኙ ትምርታቸውንም ቀጥለው ደህና ደረጃ እንዲደርሱ አስበን የተቋቋመ ማህበር ነው ያሳድግሻል ስራው ጥሩ ነው አንደኛ ሁለተኛ ደግሞ አይምሮሽንም ይዝልሻል ተፈጥሪበታለሽ የምትመራመሪበት ስራ ነው የሰሩት ውጤት ነው ስለዚህ ይሄ ውጤት ደግሞ በህብረተሰቡ ዘንድ ተፈላጊ ነው በዚህ ምክንያት አጥንተን ራሳቸውን እንዲችሉ ብለን ያቋቋምንበት ምክንያት ይሄ ነው እህቶቻችንን በየመጠጡ ቤት በማይሆን አልባሌ ቦታ እያየን ከንፈር መጠን ስቀን ከመንሄድ የራሳችንን ድርሻ እንወጣና አትሊስት ብሎ በአቅማችን በቻለው ይሄንን እናድርግ ብለን ነው ስናቋቁመው ማህበረተኞች ነበሩን ከ500 በላይ ይሄን ማህበረተኞች የቻሉትን ያዋጡ አንለምንም እርዳታ አንጠይቅም በራሳችን እንቆም ብለን ጀመርነው በኋላ ብዙ መስሪያ ቤቶች ሲዘጉ አንዳንድ ችግሮች ስለገጠሙ የግድ ደግሞ እርዳታ ሰጪዎችን ጠየቅን እነሱ ማጥጋቢ ሁኔታ አይሰጡም እና ይሄንን ስራ መቼም እግዚአብሔር ልቦና ለሰጠው ሰው ይሄ ስራ ያልተረዳ ይሄ ስራ በትውልዱ ዘንድ ደርሶ ውጤታማ ስራ ስለሆነ ይሄንን ስልጣና ተምሮ ውጤታማ ሊሆን የሚያስችል ስለሆነ ለዚህ ድጋፍ እንዲሰጥ ስለሚያስፈልገው ድጋፍ ባገኘንበት ጊዜ ቁጥር ሁሉ ምናስተምራቸው ትምህርትና የሚያገኙት ውጤት የሚያበረክቱትም ለራሳቸው የሚችሉበት መንገድ ይሄ የምታዩት ትምህርት በቂ ምስክር ስለሆነ ስራው ወደፊትም ደህና እርዳታ ካገኘን ከዚህ የበለጠ ልንሰራ እንችል ይሆናል ያቋቋምንበት ምክንያት እህቶቻችንን ከውድቀት ለማንሳት ነው።
የራሳችን ጥረት አለ ግን በተለያዩ ከመንግስት መስሪያ ቤት ጋር አሁን ባልና ቱሪዝም የተለያዩ የውጪ እድሎችን እየሰጠናል እንጎበኛለን በባዛር በተለያዩ ነገሮች ላይ ሌሎች ሀገሮች ስራዎችን ምናይበት አጋጣሚ አለ ከዛ ውጪ ደግሞ ኢምባር የሚባል ድርጅት አለ የውጪ ድርጅት ነው ኢስት አፍሪካን ባምቦ አራታን ላይ ነው የሚሰራው የተለያዩ የአፍሪካ ሀገሮች ላይ ይሰራል እኛ ሀገርም ስላለ በጣም ትልቁን ሳፖርት የሚያደርግልን እሱ ነው ምክንያቱም አዳዲስ ስራዎች እንሰራለን እንደ ቦርሳ ጆሮ ጌጥ ምናምን ከሌሎች ልምድ እንወስዳለን እኛም ደግሞ ያንን የወሰድነው ልምድ ለሌሎች አፍሪካ ሀገሮች ሄደንም እናካፍላለን አሁን እኛ ያለንበት ደረጃ ሀገራችን ላይ መስራት ማምረት ብቻም ሳይሆን ልጆችንም እያፈራን ነው እና ሰለጥናለን እዚህ ወርክሾፓችን ላይ ከዚህም አርፎ አፍሪካ ሀገራት ልጆች ላይም እየሄድን ስልጠናዎችን ሰጥተናል በዚህ በቦርሳ በጌጣጌጥ ስራዎች ላይና አሁን ሆቴሎች ምናምን ነገር ወደ ወሰን 4 ኪሎ አካባቢ የቤቶችን አሁን ሆቴሎች ምናምን ነገር እናስዋለን አንለ ነው የምንሰራውን ነገር የምንሸጥበት የተለያዩ ባዛሮች ላይ የመንግስትም የሆኑ የግልም የሆኑ ሆቴሎች የሚያዘጋጃቸው ላይክ እንደ ሃያት ሪጀንሲ ብዙ ቦታዎች ላይ የሚዘጋጁ ሆቴል ባዛሮች አሉ። እዛ ላይ እንሳተፋለን ቢዝነስ ካርዳችንን እንበትናለን። ከዛ በተጨማሪ ደግሞ እንደዚህ ወርክሾፖችን ላይ በተለያዩ መድረኮች ሲኖሩ ራሳችንን በማስተዋወቅ ወርክም ቢዝነስ ካርድ በመበተን እንደዛ ነው እየሸጥን ያለነው። ፐርሰናል ሱቅ የለንም። እዚሁ ጋር ግን የሆነች ቦታ አመቻችተን ሱቅ ለማድረግ እየሞከርን ነው። ከሚገርፍ ነገር ቤተሰቦቼ ብዙም ደስተኞች አሁን በእኔ በኩል በሁላችንም ቤተሰቦቻችን ደስተኞች አልነበሩም። ቀርካ ምንድነው ምናምን ነገር የሚል ነገር ነበረ። ብዙ ቻሌንጆች ነበሩ። በጣም ማለት እኔ አሩ ነው በጣም የሚከብዱ ቻሌንጆች ነበረ። ሰዎችን ራሱ እንደዚህ አስተዋውቀሽ ለመሸጥ ያለው ቀርካ እንዴት ውብ ጥሩ እንደሆነ ጥሩ አድርገንም ስለምናቀርበው ሰው በጣም ደስ ብሎት ነው የሚወስደው። ያን ቻሌንጅ ቤት ውስጥ ያለው ወጪ ምናምን ነገር አለ። ስራውን እንትን እስክታብላዩ እንደገና ደግሞ ገቢም ሲገባ እቃዎችን የምንገዛው ማሽኖችን የምንገዛው ለራሳችን እንትን አንልም ነበረ። ያው እድገት ለማምጣት ያንን ነበር እና ቤተሰብ ትንሽ ጫና ነበረ። ጥቃቅን አነስተኛ ጀማሪ ምናምን የሚለውን እየጨረስን የመጨረሻው ስቴፕ ላይ ነው ያለነው። ስለዚህ ወደዛኛው ለመሸጋገር ደግሞ አሁን ካፒታሉ በጣም ኦቨር ሆነ። በፊት እስከ 1.5 ነበር፣ አሁን እስከ 5 ሚሊዮን እየተባለ ነው። ስለዚህ ያንን ባላንስ የሚያደርግ ነገር ተደርጎ እድገት ደረጃሽ እየተሰጠሽ የተለያዩ ማሽኖች ማስገባት እንፈልጋለን። እነዛ ማሽኖችን ብናገኝ በአጭር ጊዜ ውስጥ ትልቅ ለውጥ ማምጣት የምንችል ልጆች ነን። ምክንያቱም ኦልሬዲ ሃንድ ሜዱን በእጃችን ነው። ስለዚህ አሁን የምንፈልገው በማሽን በፍጥነት የሚመረቱ ነገሮችን ላይ መስራት ነው እና ያንን ለማድረግ ደግሞ መንግስትም ድጋፍ ቢያደርግልን ኤክስፖርት ስራዎች በቀላሉ መጀመር ቢቻል ብዙ ነገር ለሀገርም እንደ ወገንም እንደ ወጣትም ብዙ ሰዎችን የስራ እድል እንሰጣለን ብለን እናስባለን። ከአንድ አመት በኋላ ግን ለውጥ እያመጣን ገቢ እያስገባን ነኝ። እንግዲህ የምተዳደረው በዚህ ነው። ለልጆቻችንም ለቤታችንም ለምናችንም እያደረግን እየኖርን ያለ ነው በዚህ ስራ ነው። ስለዚህ አትሊስት እያኖረኝ ነው ማለት ነው። ከራሴ አልፌ ደግሞ ሌሎች ሰዎችን በደንብ ማገልገል እንድንችል እንደነገርኩሽ ነው። ብቻችንን እየጣርን እዚህ ደርሰናል። ምክንያቱም ብዙ ነገር ስናደርግ ለአመት ከምናምን ያህል ቤተሰቦቻችንም ባለቤቴም አይደግፎም ነበር። መቼ ነው አንቺ ውጤት ማይብሽ ምናምን? ለምን የሆነ ነገር ለማቆም የግዴታ የምታገኘውን ነገር ወደ ኪስሽ ሳይሆን ወደ ራሱ ስታረጊለት ነው ለውጥ የሚመጣውና ያንን ለውጥ ለማምጣት እኛ ብዙ መስዋዕት ከፍለን ነው እዚህ ጋር የደረስነው። ከዚህ በኋላ ደግሞ የተወሰኑ ድጋፍ ቢደረግልን ከዚህ የተሻለ ነገር ለማምጣት አንዳንዴ ምንም ሳይሰራ ድጋፍ የሚፈልግ አካል አለ። እየሰራ ደግሞ ድጋፍ ስታደርግለት ሞር የተሻለ ደረጃ ነው እንጂ የሚደርሰው ወደ ኋላ አይቀርምና እነዚህ ነገሮች እየተለዩ ቢሆን ደስ ይለናል። አሰልጣኞች በሙሉ እኛ ጋር ነው የሰለጠኑት። ማለት 14 አሰልጣኞች አልኩሽ፣ አብዛኞቹ እዚሁ የሰለጠኑ ናቸው። አብዛኞቹ እነዛ አሰልጣኞች ደግሞ የራሳቸውን ስራ እየሰሩ ነው በአሁኑ ሰዓት ማለት ነው። እዚህ ላይ ትኩረት መንግስትም እንዲሰጥልን የምንፈልገው ምንድን ነው፣ ሙያ የተባሉ የአገሪቱ ሙያዎች ትኩረት፣ ቆዳም፣ ሽመናም፣ ቀርከሃ ስራም፣ ሌሎች ሙያዎች አሉ፣ ቅርጻ ቅርጽም በትምህርት ቤቶች ከልጅነታቸው ጀምረው ልጆች እንዲማሩ ይሄ ነገር ትኩረት እንዲሰጠው የእናንተም ቅስቀሳ ያስፈልጋል፣ የሌሎችም ትብብር ያስፈልጋል። የመንግስት ደግሞ የበለጠ
جون ماسكبات ياسفل لنا مويا لاي هون ورقة بيتشانو تمرو ميو تلجو شو بقى هي مويا بينورجن يسوشك أتك أبايو شو نن آن كرمنا برا ما كمش أчин يوتشي مني تأчин يوتشي إيه هي شيبو دوم نميو تاو ميو تاو كشاينا أهون نو فابريكا متن شاندان بوتا شيبو دم شاينا يكو أكو مونجي يا غير أчин أغير بقى البزو ك انزرت جمرش انزرت ميونو كركان تسنتكو كركان مفتاح مالت اندغنا دمو هي شمنا مستاريا مولو بمولو كزي مسرات يتشالال بروق مسراق اغرات كركها لمغبنت يولال كركها يميسرى مغب طافاچنا بوستو يتلايو تقامي نطره نغروچن مالتم اند بروتين كربوهيدرات مينيرالوچن ቫይታሚኖችን እና ፋይበርን ይይዛል ዘመናዊ ፋብሪካዎችን በመጠቀም ከቀርከሃ ወረቀት ልብስና ከሰል መጠቀም ይቻላል እነዚህ ኤሲያዎች ሚሉት አባባል ማለት ነው I can live without meat ይላሉ but I cannot live without bamboo ይላሉ بامبو يبتزو بتلي للذي ليسيان كانتريس بتام بزون دون ايتنال كله نغراچو كركها بيتم ولل ميهونال قدقدا ميهونال طارا ميهونال لبس ميهونال مغب ميهونال ليهم كمبيوتر يهونال ليهم تربيزا يهونال everything كله نغر يهونال بتام بزو يهونه زرفه بزو تقميتا يالو تكلو ايكوسيستم يالو يسنا مدراو ياغلغلوتو مجيك بتام تلق نو كركها يا اير نبرت بكلتن كمطبق رغد استواصو قلال يميبال ايدلم دي بميادغبت كزي كربون دايوكسيدن ودوستو ودسونتو يامطال اسيميليت ياراغال كفتنيا كربون كمچت ينوروال معناتنو باوستو بزاو لك دمو اوكسجينن يلقال ወደ 35% ሞር ኦክሲጅን ከዛፍ ይልቅ ማለት ነው 35% ከዛፍ የበለጠ ኦክሲጅን ወደ አየር ይለቃል 50% ደግሞ ከዛፍ የበለጠ ካርቦን ዳይኦክሳይድ ወደ ውስጡ ያስገባል ስለዚህ ያን አካባቢ ንጹህ ከማድረግ አንጻር ፍሬሽ ከማድረግ ንጹህና ሙቀት በጣም ቀዝቃዛ የሆነ ነፋሻ የሆነ ምቹ የሆነ ቦታ ከማድረግ አንጻር ቀርከሃ በጣም ትልቅ ጠቀሜታ አለው የቀርከሃ አድሜ እስከ 50 አመት ድረስ ሲሆን እድገቱን ሲጨርስ ያብባል ካበበ በኋላም ስለሚሞት ሌላ ተተኪ ቀርከሃ ከስር ከስር ግንዱን በመቁረጥ መትከል ያስፈልጋል ኢትዮጵያ ካላት ቀርከሃ ሀብት አንጻር ተጠቃሚነቷ ገና ጅምር ነው ማለት ይቻላል የቀርከሃ ተክል የሥራ ዕድልን ከመፍጠርና የደን ሀብታችንንም በመጠበቅ ረገድ ብዙ ሚና የሚጫወት በመሆኑ በተለይ በዚህ የሥራ ዘርፍ ተሰማርተው ራሳቸውንም ሆነ ቤተሰባቸውን በመርዳት ያሉ ወጣቶች ሊበረታቱ ይገባል።